ከበድር ጦርነት መልስ በአላህ ፍቃድና ገዛ ሙስሊሞች የበድር ጦርነትን አሸነፉ። ሙስሊሞች ጸንተው ባይቆሙና ቁረይሾችን ባይፋለሙ ኖሮ ቁረይሾች በመዲና ከሚገኙ ሙሽሪኮች ጋር በማበር ሙስሊሞችን ለመግደል ቅንጣት ያመነቱም ነበር። የበድር ጦርነት ራሳቸው ሙስሊኮች የጀመሩት ቢሆንም በስተመጨረሻ ግን ድሉ ለእውነተኞቹ ሙስሊሞች ሆኗል። እብሪተኞቹ የቁረይሽ ማመንቶች እስልምናን ለማጥፋት ተሰባስበው ጦርነት ቢከፍቱም አላህ Subhanahu Wa Ta'ala ውርደትን አከናነባቸው። ቁረይሾች በበድር ጦርነት የመሸነፋቸው ዜና ጦርነቱን ሸሽተው ባመለጡት የቁረይሽ ጦረኞች አማካኝነት በመካ የሙስሊሞች ድል አድራጊነት ተሰማ። የመካ ሰዎች በሽንፈቱ እጅጉን አዘኑ። ትንሽ ቁጥር ባላቸው ሙስሊሞች በመሸነፋቸው ሀፍረት ተሰማቸው። የቁረይሽ ማምንቶች ግን የመካ ሰዎች በፍጹም ለሞቱባቸው ቤተሰቦቻቸው እንዳይለቅሱና ሀዘን እንዳይቀመጡ ትዕዛዝ አስተላለፉ። በመዲና የሚገኙ አይሁዳውያን አብዛኞቹ ሙስሊሞች በጦርነቱ እንደተገደሉና ጦርነቱንም እንደተሸነፉ አድርገው የሐሰት ወሬን አሰራጩ። መዲና ላይ የነበሩ ሙስሊሞችም በጣም አዘኑ። ጦርነቱ እንደተጠናቀቀ ነብዩ ሰለላሁ ዐለይሂ ወሰለም ሁለት ወታደሮችን ወደ መዲና በመላክ የሙስሊሞችን ድል ማድረግ እንዲነግሯቸው አደረጉ። መዲና በሐሴት ተጥለቀለቀች። ሁሉም የመዲና ሙስሊሞች አላሁ አክበር ይያሉ ተክቢራ አሰሙ። አላሁ Subhanahu Wa Ta'ala ደጋግመው አመሰገኑ። በጦርነቱ ላይ ሸሂድ ለሆኑ ሙስሊሞችም ዱዓ አደረጉላቸው። ቁረይሾች በጦርነቱ ከተሸነፉ በኋላ ብዙ ምርኮች ተገኙ። አላሁ Subhanahu Wa Ta'ala የቁርአን አያዎችን በማውረድ በጦርነቱ የተገኙ ምርኮችን እንዴት አድርገው መከፋፈል እንዳለባቸው ለነብዩ ሰለላሁ ዐለይሂ ወሰለም እንዲያውቁ አደረጋቸው። ምክንያቱም ከዚህ ቀደም የነበሩ ነቢያት በጦርነት የማረኳቸውን ንብረቶች በአንድ ላይ በማድረግ ያቃጥሏቸዋል፣ ካልሆነም አላህ በተአምር ያጠፋቸው ነበር። ይህንንም በነብዩላህ ዩሱፍ ታሪክ ውስጥ ከጠላት የተገኙ የምርኮ ንብረቶችን ምን ይደረጉ እንደነበር በማጣራት ማረጋገጥ እንችላለን። ከጦርነቱ መጠናቀቅ 3 ቀናት በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከተቀሩት ሙስሊሞች ጋር በመሆን ከበድር ወደ መዲና ተጓዙ። ነብዩ ሰለላሁ ዐለይሂ ወሰለም ወደ በድር ለማምራት በተዘጋጁበት ወቅት ልጃቸው ሩቂያ በጣም ታማ ነበር። የነብዩ ሰለላሁ ዐለይሂ ወሰለም ልጅ አግብተው የነበሩት ዑስማን ኢብኑ አፋን ሩቂያን እንዲያስተምሙና ከባለቤታቸው ጎን እንዳይለዩ ነብዩ ትዕዛዝ ሰጥተዋቸው ስለነበር ዑስማን ኢብኑ አፋን የበድር ጦርነት ላይ አልተሳተፉም። ህመሙ እጅግ ጠንቶባት ከበድር ድል በኋላ ለህልፈት ተዳረገች። ሙስሊሞች በድር ላይ ሙሽሪኮችን ድል አድርገው ወደ መዲና ሲገቡ በመዲና የሚገኙ ሙስሊሞች በታላቅ ደስታ ተቀበሏቸው። መዲና ውስጥ የሚገኙ እስልምናን ያልተቀበሉትም ወደ እስልምና መመለስ ጀመሩ። ከመዲና መሪዎች ውስጥ አንዱ የነበረው ሙስሊሞችን ለመጉዳት ሙስሊም በመምሰል በድብቅ የሚያሴረው አብደላህ ኢብኑ ኡበይ ሙስሊሞች ባገኙት ድል በእጅጉ ተሸበረ። መዲና ከገቡ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በጦርነቱ ስለተያዙ እስረኞች ከሰሃቦቻቸው ጋር ተመካከሩ። አቡበከር ረዲየላሁ ዐንሁ እስረኞችን በገንዘብ እንዲለቀቁ እንዲያደርጉ ምክረ ሐሳብ አቀረቡ። ዑመር ረዲየላሁ ዐንሁ ግን ሁሉ ሙስሊምናን ለማጥፋት ሲያሴሩ ስለነበር ሁሉም እንዲገደሉ ምክረ ሐሳብ አቀረቡ። ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው የተለያዩ ሐሳቦችን ካደመጡ በኋላ የአቡበከር ረዲየላሁ ዐንሁን ሐሳብ መረጡ። እስረኞቻቸውንም ከ1000 እስከ 4000 ዲናር ድረስ ከፍለው ነጻ መሆን እንደሚችሉ፣ ገንዘብ መክፈል ያልቻሉት ደግሞ መጻፍና ማንበብ የሚችሉ ከሆነ ቢያንስ 10 ሙስሊሞችን በማስተማር ነጻነታቸውን ማግኘት እንደሚችሉ ገለጹላቸው። ከዚህ ውጪ ያሉትን ገንዘብ መክፈል፣ መጻፍና ማንበብ ያልቻሉትን በነጻ እንዲለቀቁ አዘዙ። ከእስረኞች መካከል አንዱ የልጃቸው የዘይነብ ባለቤት የሆነው አቡል አስ ይገኝበታል። ዘይነብ መካ የነበረች ሲሆን ባለቤቷ በነጻ እንዲለቀቅላት ውድ የሆነ የአንገቷን ሀብል ላከች። የላከችው የአንገት ሀብል የምእመናን እናት የሆኑት የእናቷ የኸዲጃ ረዲየላሁ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሲጋቡ የሰጧቸው የጋብቻ ስጦታ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የአንገት ሀብሉን ሲመለከቱ አይናቸው በእንባ ተሞላ። ለሰሃቦቻቸውም ምንም ክፍያ ሳይከፍሉ አቡል አስን በነጻ እንዲለቁትና የአንገት ሀብሉን ለልጃቸው እንዲመልሱላቸው ፍቃዳቸውን ጠየቋቸው። አቡል አስን
ልጃቸው ዘይነብን የሚፈታት ከሆነ በነጻ እንደሚለቁት ቀድመ ሁኔታ አስቀመጡለት። ከዛም በነጻ ለቀቁት። አቡልአስ በጊዜው ያልሰለመ ስለነበር ወደ መካ በመመለስ ባለቤቱ ዘይነብን ፈታት። ከፍቺው በኋላ ዘይነብ ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ተመለሰች። ከአራት ዓመታት በኋላ አቡልአስ እስልምናን በመቀበል ሙስሊም በመሆን በድጋሚ ዘይነብን እንዲድሩለት ጠየቃቸው። አቡልአስና ዘይነብ በድጋሚ ከተጋቡ ከዓመት በኋላ ዘይነብ ረዲየላሁ ዐንሃ ባደረባት ህመም ወደ አኺራ ተሻገረች። ክስተቱም እጅግ በጣም አሳዛኝ ነበር።